የአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የሚከታተሏቸውን ተቋማት የ2016 በጀት ዓመት የስድስት ወራት እቅድ አፈጻጸም እየገመገመ ነው ቋሚ ኮሚቴው ከሚከታተላቸው ተቋማት መካከል በዛሬ ዕለት የአማራ ክልል ጠቅላይ ፍርድ ቤት ፍትህ ቢሮና የአማራ ክልል ሰላምና ጸጥታ ቢሮን የስድስት ወራት አፈጻጸም ገምግሟል የጠቅላይ ፍርድ ቤት ፕሬዚዳንት አብዬ ካሳሁን ፍርድ ቤቱ ባለፉት ስድስት ወራት ያከናወናቸውን ስራዎች ለቋሚ ኮሚቴው አቅርቧል በስድስት ወራት ውሳኔ ካገኙ 148714 መዝገቦች ውስጥ 95 በመቶ የሚሆኑት ከስድስት ወር በታች እልባት ማግኘታቸውን አንስተዋል 756 የወንጀል መዛግብት ተከሳሽ ማቅረብ ባለመቻሉ 188 መዛግብት ደግሞ ምስክር ባለማቅረቡ ተዘግተዋል ይህም የፍትህ ስርዓቱ ፍትሐዊነት ጥያቄ ውስጥ የሚከትና የጸጥታ ችግሩንም የሚያባብስ ነው ብለዋል ፕሬዚዳንቱ በሪፖርታቸው በክልሉ በተፈጠረው የሰላም መደፍረስ ችግር ፍርድ ቤቶች ላይ ጉዳት መድረሱ በቂ በጀት አለመመደቡና ለዳኝነት ስርዓቱ መንግስት ትኩረት አለመስጠቱ እንደ ችግር ተነስተዋል የተጓተቱ መዝገቦች በአጭር ጊዜ ውሳኔ እንዲያገኙ ትኩረት ማድረግ ይገባል የፍትህ ተቋማት ቅንጅታዊ አሰራርን ማጠናከር ይገባል ለህዝብ በቅንነት የማያገለግሉና የህዝብን ኃላፊነት ወደ ጎን ትተው የሚሰሩ ዳኞች ላይ እርምት ሊወሰድ ይገባል የተቀላጠፈና ጥራት ያለው ውሳኔ ላይ አሁንም ትኩረት ሰጥቶ መስራት እንደሚገባ በቋሚ ኮሚቴ አባላቱ የተነሱ ዋና ዋና ሀሳቦች ናቸው የአማራ ክልል ፍትህ ቢሮ ኃላፊ ብርሃኑ ጎሹም ባለፉት ስድስት ወራት ከ6800 በላይ የወንጀል መዛግብት ቀርበው ከ6500 በላይ መዛግብት በአቃቤ ህግ ልዩ ውሳኔ መሰጠቱን ለቋሚ ኮሚቴ አባላቱ አቅርበዋል 553973 ብር ከወንጀል ቅጣት ከ1 ሚሊዮን 1540 ብር በላይ በወንጀል ተመዘበረ 3700 ካሬ ሜትር ቦታና 22 ሚሊዮን ብር የሚገመት ንብረት ለመንግስት ገቢ መደረጉንም በሪፖርታቸው አመላክተዋል የሰው ኃይል ፍልሰትና የክልሉ የጸጥታ ሁኔታ ፍትህን ለማስፈን ዋንኛ ችግሮች እንደነበሩም በሪፖርቱ ተነስቷል። ከወቅታዊ ሁኔታው ጋር ሰብአዊ ጥሰት እንዳይፈጸም ከሌሎች የፍትህ ተቋማት ጋር ተቀናጅተ መስራት ይገባል የመንግስትን ሀብትና ንብረት ከዘረፋ ለመታደግ ጥቆማ የሚሰጡ ግለሰቦችንም የተጠናከረ የህግ ከሌላ መስጠት እንደሚገባና ሌሎች ጥያቄዎችም በቋሚ ኮሚቴ አባላቱ ተነስተዋል የአማራ ክልል ሰላምና ጸጥታ ቢሮም በስድስት ወሩ የተከናወኑ ስራዎችን አቅርቧል ባለፉት ስድስት ወራት በክልሉ በተከሰተው የጸጥታ ችግር ምክንያት በክልሉ ኢኮኖሚያዊና ማህበራዊ ጉዳት መድረሱንም ቢሮው በሪፖርቱ አመላክቷል የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ በበኩላቸው ከመከላከያ ሰራዊት ጋር በመቀናጀት በተሰራው ስራ በክልሉ አንጻራዊ ሰላም እንዲሰፍን ተደርጓል ክልሉ ወደ ተሟላ ሰላም እንዲመለስና ዘላቂነቱን ለማስጠበቅ የክልሉን የጸጥታ መዋቅር በአዲስ የማደራጀት ስራ መሰራቱን ገልጸው በተለያዩ ጉዳዮች የተጠረጠሩ ግለሰቦች የታድሶ ስልጠና እንዲወስዱ መደረጉንም በሪፖርታቸው አመላክተዋል ማህበረሰቡ የሰላሙ ዋና ባለቤት እንዲሆንና የተገኘውን አንጻራዊ ሰላም ዘላቂ እንዲሆን መስራት እንደሚገባ በቋሚ ኮሚቴ አባላቱ ተነስቷል ዘገባው የዘጋቢያችን የሰላማዊ ንጋ ነው